የሰማሁት ፍሬዛን የመጣችውና እንደዚህ አለችኝ የትዳር ያደረኩት በ2011 ነበር ልጅ መውለድ ፈልጋለሁ ነገር ግን አቃተኝ ድንገት የሆነ ሰዓት ላይ የሶስት ወር ነፍሰ ጡር ያለው ወረደ በጣም ተሰቃየው አንድ አመት አይደለም ሁለት አመት አይደለም ሶስት አመት አይደለም ለአምስት አመት ያህል በዚህ ስቃይ ውስጥ ነበርኩኝ መውለድ እየፈለኩኝ አልቻልኩም ወደዚህ መጣው የእግዚአብሔር ሰው ሐዋርያው እስራኤል ጸልይልኝ ትወልጃለሽ አለኝ እንደተናገረው እንደ አፉ ቃል እግዚአብሔር ልጅ አሳቀፈኛል ትላለች ለጌታ ክብር አምጣው ጉሩሚየ ለሚገባው ሰው ነው የሚገባ በእውነት ቀደም ሰምተህ ከሆነ ምን ነበር እይታችን ስለማትወርጂ አዎ ምግባላበላሽ ምግብ እንኳን አበላሽ አምስት ቀን ምግባልበላው ስድስት ቀን አለሽ ስድስት ቀን ምግባልበላው ስለማትወርጂ አላበላሽም አላበላሽም አሁን ያ ልጅ ነው እዚህ ያገኘችው yes አሁን ከሷ እንቦ የጠራይ ድጋሜ እንቦ ይመጣል ከልብ ይሆነ እንባ ነውና ለዛውም በሽተኛ አይደለም ማይረባ ልጅ አይደለም ቆንጆ አረብ ነው ወይስ እስከሚባል ድረስ ሃሌሉያ አሜን እጃችሁን ከፍ አድርጉልኝ እንዲህ ይሆናል በየጊዜው ዘማቹ ትንብት በዚህ ወር አካል ይለብሳል አሜን አካል ይለብሳል አሜን በዝልቆቻችሁ ሪከርድ ያደርጋችሁ አካል ይለብሳል በማስተሳ ያያዛችሁ ይፈጸማል በራእይ ያያያችሁ ይፈጸማል በቅርብ ጊዜ ሆኖ ታገኛለህ አሜን እስያኔ ሆኖ አገኛለሁ ሆኖ አገኛለሁ አልቆ አገኛለሁ አልቆ አገኛለሁ ሆኖ አገኛለሁ ሆኖ አገኛለሁ በኢየሱስ ሆኖ ታገኛላችሁ አሜን እንኳን ደስ አለሽ እሰይ እንዲያለች ለ12 አመት ሙሉ ዛኖሯል ስራ ተዘጋክቶ ስራ የለም አልተመቸውም ከዚህ የተነሳ በጣም ስቃይ ውስጥ ያለ ባለፈው ሳምንት እዚህ ተገኝቼ እንደዚህ ያለ ሌላ ቸርች እንዳትሄዱ ሌላ ነብይም እንዳታስተነብዩ በዚህ ሳምንት አዲስ ነገር መልካም ነገር ይሆናል ስትል አሜን ብላ ለባለቤቷ ወሰደችና ደወለችና በዚህ ሳምንት ምን አዲስ ነገር ሆነል ስለው የት ሄደሽ ነው ብሎ ሳቀ ከሳቀ በኋላ ከጠየቁት በኋላ እንደዚህ ያለ መንግስት ራሱ ቋሚ ስራ ከ12 አመት በኋላ ቃል በወጣው በሰባተኛ ቀን ስራ አስረከበ አሁን ከ12 አመት ስኬት ያጣው ባለቤቴ ስኬት አግኝቷል እዚህ ወጣው ቃል ተፈጽሟል ለናዝሬቱ ኢየሱስ ክብር አምጡ እሱ ብቻ አይደለም እሺ ብላቴናው አለ ህፃንና ይህ ብላቴና ከቤት ወጥቶ ሄደ ብጠብቀው ህፃኑ አይመጣም አይ ምን አጨቃጨቀኝ ብዬ ሐዋርያው የጸለየበትን ውሃ ወሰድኩኝና ራሴ ጠጣው አገኘዋለሁ ብዬ ወጣውኝን አጣው እንዶ ምን ያስፈልገኝ ራሱ ይምጣ ብዬ ቤት ስገባ የጠፋው ልጄ ተከትሎኝ ወደ ቤት ገባ እና እዚህ ቤት በሚወጣው ቃል እግዚአብሔር ባለቤቴ ነው የምልሽ የት ነው ባለቤትሽ እንግሊዝ ነው ያለው ምን ትፈልጋለሽ አዎ ፈልጋ ፓስፖርትሽን አሳድሽ ብሎኛል እሱ አዎ እና ስትጅክ ነው ማየው ሃሌሉያ እጃችሁን ከፍ አድርጉልኝ እስቲ አንዴ ከቻላችሁ ሁለት እጅ በደንብ ከፍ አድርጉልኝ ልጸልይላችሁ አዎ በሰባቱ ማህጉራት ከዚህ በኋላ እዛው ተወልደ እዛው አድገ እዛው አግብተ እዛው አትሞችም አሜን ኢየሱስ ጌታ ነው አሜን ለአንዳንዱ አሜሪካ ተፈቅዶልሃል አሜን ካናዳ ተፈቅዶልሃል አሜን እንግሊዝ ተፈቅዶልሃል አሜን ላንተ የማይገዛ መንግስት አይኖርም አሜን እጅና ወዛወዛ ይሆንልኛል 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 ሃሌሉያ ሶስቱር ሀ እናንተ የሚያሳዝን ነው ይሄ ሶስቱር ሆነ ያለ ሄዶ እንዳይመጣ ወርቀ ስላጣ አልመጣም ዛ ቀርቶ ነበር አሁን ለሱ አሶርታ ነው ተሆነ ይሄን ልጅ እስካሁን ባይኑ አላየም ያለች ነው በአካል አሁን እንደና የምትወኘው ይምጣና ወይስ ትጃለሽ ትጃለሽ ከሱ ጋርም ማቶ እዚ አንተ ጋር እሱ እኔም መስክረ አንድ ላይ ከሱ ጋር ካሁን በኋላ መሄድ ምፈልጋው ምትፈልጊው አባቴ እግዚአብሔር ሆይ አንዘርግጅሽ ሁለት እጅሽ ፓስፖርትን አውጪና ይዘሽ ነይ እንጸልያለን እኔ አልቆ አይቻለሁ አሜን ተመታለሽ አሜን ተመታላችሁ አሜን ቻው ጌታ ረብስ ክሮስቲ
የሞተር አደጋ ከደረሰ በኋላ ጭንቅላቴ ይጮሃል ደም ወጥቷል ወደ ውስጥ ፈሷል ተባለ በጣም ተጨነቁ ጭንቅላቴ በጣም ያመኛል ይጮሃል ከዚህ የተነሳ ብዙ በክብና ጥሪ ያለው በሚገርም ሁኔታ ድምጽ ያለበት ስፍራ መቀመጥ መቆምም አልችልም በጣም ስቃይ ውስጥ ነበርኩ በዚህ ማከል ወደ ገስታውስ ገባሁኝ ሐዋርያው እንደዚህ አለኝ ተፈውሰሃል የምትወደው ነገርም ወደ እጅ ገብቷል አለኝ በጣም የሚገርመው ነገር ያ የሚጮህ ነገር ውስጥ የፈሰሰው ደም ወዲያው ሰላም ተሰማኝ ጮት እየጮህ የሚያስቸግረኝ ከላይ ላይ ሄደ እሱ ብቻ አይደለም ለረጅም ጊዜ እየናፈቅ እየታገልኩ የነበረው የተከለከልኩት የመሬት ፕላን የምትወደው ነገር ወደ እጅ ገባል ብሎ እንደተናገረኝ ፈጥኖ የቤት ካርታ ፕላን ወደ እጅ ገባ እግዚአብሔር አምላክ አንደኛ ጭንቅላት ላይ ከተቀመጠው ህመም ከፈሰሰው ደም ፈወሰኝ ሁለተኛ የቤት ፕላን ወይም የመሬት ፕላን ካርታ ወደ እጄ እግዚአብሔር አስረከበኝ የምትወደው እንዳልከኝ ፕላኑን ተረክብ ያለው መወደው እሱ ነው ያመመኝ የነበረው የጮህ የነበረው የፈሰሰው ደም ወዲያው ደርቋል ሰላሜ ተመልሷል ጌታን አክብሩልኝ ይህ የሆነው ገስታውስ ገብቼ ሐዋርያው ጸልዮልኝ ነው ጧስ እንደሳ እዚህ ጋር አባጭ ነበር ከጸጉሬ ስር አባጭ ነበር ትልቅ አባጭ ነበር ከዚህ የተነሳ በጣም ተጨነቅኩ ያመኝ ነበር ለሰው አልተናገርኩም ወደ ገስታውስ ገባው የእግዚአብሔር ሰው ሐዋርያው እስራኤል ብቻ ነው ያለው ከዛ ስወጣ እባጩ የለም እየናምካከለ ጌታ ምስክሬ ነው ኢየሱስ ጌታ ነው እዚ ቤት ለኔ ዛሬ ብቻ አይደለም ሁሉ ጊዜ ታምር ነው ምሰራ ዳዲ አንተ ቃል አውጥተህ ቃርቶ እኔ እንዲሆን አንተን አቆመት ቤቴ ተሰርቶ ነው ምቅጠብቅ ለጌታ ክብር አምጡ ምን እሱ ብቻ አባቴ እንደዚህ አለችኝ አባቴ 120 አመቱ ነው በህይወት አለ ነገር ግን እየጠጣ ያስቸግራል አለች ከዚህ ነገር የተነሳ በጣም ተጨነኩኝ በጣም እንትን አልኩኝ ተጸለየልኝ ከዛ ወጣ አሁን መጠጡን ትቶ ጌታ ኢየሱስን ተቀብሎ በሰላም እየኖረ ነው ትላለች ለጌታ ክብር አምጡ ምን እሱ ብቻ እንዚህ አለችኝ ከስራ ወጥቼ ስራ ነበረን ከስራ ተባረረ ወጥቼ ነበር የእግዚአብሔር ሰው ነበይ ግሩም ጸለየልኝ አሜን ብዬ ርኩኝ ከተባረርኩበት ስራ እንደገና ተመልሻለሁ ትላለች ለጌታ ድንገት ጡቴን አመመኝ አለችኝ ጡቴን አመመኝና ህመሙ እየበዛ እየበዛ መጣና ድንገት አንድ ቀን ላይ ፈነዳ ጡቴ አለች ከጡቴ ውስጥ አንድ ማስታጠቢያ የሚያክል መግል ወጣ አለች ምን እሱ ብቻ ከመግሉ በኋላ እየቆየ ሲሄድ ስጋ እየተቆረጠ ይወጣ ነበር አለችኝ ስጋ እየተቦደሰ ይወጣ ነበር ሄጄ ስመረመር ካንሰር አለብሽ ተባልኩኝ በጣም አዘንኩኝ ካቅሜ በላይ ሆንኩኝ በጣም ተጨነኩኝ በሞትና በህይወት መካከል ያለ ወደዚህ መጣው የእግዚአብሔር ሰው ነብይ ግሩም ጸለየልኝ እንደዚህ አለ ካንሰሩ ሄዷል አለ እንደተናገረው እንዳፉ ቃል ካንሰሩ ሄዷል ጡቴ ደርቋል ሰላም ነኝ ትላለች ለጌታ ክብር አምጡ ለጌታ ክብር እንኳን ደስ አለሽ እግዚአብሔር ይመስገን አሁን የለም ካንሰሩ ካንሰር የለኝም ይጸልዩ ነብይ ግሩም ነው ነብይ ግሩም ከዛ መግል በጣም እየፈሰሰ ነበር በጨርቅ አፍኜ እንዲአብጦ ይያለ ይዤ መጥቻለሁ ጉባኤ ሁሉ ዳንግጧል ጡቴን አሳይ ብሎኝ አሳይቻለሁ አይታችሁ ነበር በጣም ያማት አሁን ደስተኛ ናችሁ ኑክ ይገርማ እንደዚህ ቆነ ያለችው አባ ካንሰር ካንሰር ነው እየተቃጠልኩ ባለበት አስቡ የሚመግል ጡት በዛ ላይ ስጋ ተቦድሶ የሚወጣ በስቃይ ያለው አለች በራይ መጣና የእግዚአብሔር ሰው አይዞሽ አለኝ አለች በሰላም ተኛው ትላለች ለጌታ ክብር አምጡ እንኳን ደስ አለሽ አሜን እቺ ጌታችን ማስቆረጥ አትችልም ውጭ ነገር አትችልም ውጭ ነገር ብትሄድ እንኳን የጡት ካንሰር እንደምታቆ ነው አንድ ምን የሚያክል አልከኝ አንድ ማስታጠቢያ የሚያክል ማስታጠቢያ የሚያክል ገመግል ግማሹ ከላይ ማግል ውሃ ነው ከስር እንደ ቡላ የተበጠበጠ እናቶች ያቃሉ በጣም ወፍራም ነው ሲጋ ተቆርጦ ነው የወጣው ጡቴን ያያችሁት አይቷሉ እዚህ ጋ ሐሹ ብለሰነ ሐሹ ሰይጣን ግራ ይገባ ልጸልላችሁ አሃ ከእናንተ ዘር ማንዘር ማንንም በካንሰር አይሞት አሜን አሜን በኢየሱስም አትሞቱ አሜን እግዚአብሔር ጣልቃ ይገባል ይገባል እግዚአብሔር ጣልቃ ይገባል ይገባል እንኳን ደስ አለሽ አሜን
አንድ ሴት ከዲላ ይጄ መጣሁኝ አታምንም ነበር ተከራከረችኝ እኔ እመኚ እግዚአብሔር ባሪያው አልፎ ይሰራል አልኳት ለረጅም ጊዜ የሚያማት የነርቭ በሽታ ታማሚና ተሰቃያለች በመታገለግልበት ቸርች ውስጥም ትታወቃለች ባለቤቷ በዛ በዲላ ከተማ ውስጥ የምሎንጌል ቸርች ዋና መሪ ነው በብዙ ክርክር ይያት መጣሁኝ አንተ ጋር ገስታውስ አስገባዋት ጸለይክላት ተፈወሰች አሁን ዲላ ከተማ ላይ መነጋገሪያ ሆኗል ይሄ ጉዳይ ጌታን አመስግኑ ያለ ነው ጌታን አመስግኑለት